ሰላም እንዴት ናችሁ? ውድ የአበሻን ፕሮግራመርስ ቤተሰቦች ዛሬ JavaScript Array እናያለን። JavaScript Array ለምን ይጠቅማል? ቫሪያብሎችን በአንዴ ዲክሌር ለማድረግ ይጠቅማል ማለት ነው። ሊስት ኦፍ ሳምቲንግ ለማስቀመጥ ይጠቅማል በሌላ ቋንቋ ማለት ነው። እንጀምር። HTML ብለን ነው በHTML ውስጥ ነው እንግዲህ የምንጽፈው HTML ከዛ HTML እንዘጋለን። ኦኬ ወደ ላይ ወጥተን ሄድ እንላለን። ከዛ ሄድ እንዘጋለን። እዛው ሄድ ውስጥ ታይትል እናስገባለን። ኦኬ ታይትል እንዘጋለን። ከዛ እዚህ ውስጥ የፈለግነው ነገር እንጽፋለን። JavaScript Array ማለት እንችላለን። እንደዚህ ካልን በኋላ ከሄድ ወደ ታች ወረድ ብለን ቦዲ ታግ እንጽፋለን። ቦዲ ካልን በኋላ እንደገና ወደ ታች ወርጄ ቦዲው እዘጋለሁ። ከዛ አሁን የምሰራው እንግዲህ አንድ array of cars እንሰራና በአንዴ የሚይዝልን array እንሰራለን ማለት ነው። በተግባር ስታዩ ይገባቸዋል። እስቲ እንጀምር። እዚህ ጋር በተን እንሰራለሁ። በተን input type is equals to ብለን በተን እንላለን። ከዛ ኦን ክሊክ አትሪቢዩት አለ እሱን አስገባለሁ። ኦን ክሊክ አልፋለሁ። እዚህ ጋር የሚገባ ነገር አለ በኋላ እመለስበታለሁ። እንደገና ቫልዩ ለባተኑ እሰጣለሁ ማለት ነው። የምታዩ ቫልዩ ማለት ነው። ቫልዩ show available cars የሚል ከሆነ እንግዲህ ይሄ በተን ስነካ እንግዲህ መኪናዎችን የመኪና አይነቶችን ዲስፕሌይ እንዲያደርግልን ነው እንግዲህ የምሰራው ማለት ነው። እዚህ ጋር አንድ ባዶ ፓራግራፍ ክሬት አደርጋለሁ። ምንም የሌለበትም ባዶ ፓራግራፍ። ምክንያቱም በፓራግራፍ እነዛ መኪናዎች በተኑ ስነካ እዚህ ፓራግራፍ ላይ ዲስፕሌይ እንዲሆን ስለፈለኩ ማለት ነው። አይዲ ሰጣለሁ። ይሄ አይዲ የሚጠቅመው ከየትም ሆነን አክሰስ ለማድረግ ይሄንን ፓራግራፍ ለማግኘት ወይም አክሰስ ለማድረግ ይጠቅማል ማለት ነው። አይዲውን ፓራ እንበል ዝም ብለን። ከዛ ወደ ታች እዚህ ጋር ከፓራግራፍ ወደ ታች ስክሪፕት ጀምራለሁ ማለት ነው። JavaScript ኮድ ጀምራለሁ። ያው ስክሪፕት JavaScript በስክሪፕት ታግ ነው እንግዲህ የሚገለጸው። አሁን ስክሪፕት ዘጋለሁ። እንደገና ስክሪፕት ውስጥ እነዛን ኮዶችን እጽፋለሁ። ላይክ ፋንክሽን ይኖራል። ፋንክሽን እዛ ጋር በተን ላይ ይጠራለሁ ብዬ ያለፍኩት ይሄንን ፋንክሽን ለመጻፍ ነው። ፋንክሽን በJavaScript ዲክሌር ስናደርግ ፋንክሽን ኪቦርድ እንጠቀማለን። ይሄ ኪቦርድ የማይቀየር ነው። ስፔሊንግ ስህተት ቢኖር እንኳን ፋንክሽን ለፋንክሽን JavaScript ዲቴክት አያደርገውም ማለት ነው። ፋንክሽን እንደዚህ fun ይሄን ነገር የፈለጋችሁትን ማለት ትችላላችሁ። ፋንክሽን ኔሙ እንደፈለጋችሁ ማለት ትችላላችሁ። ወደታች ወርድ ብዬ እንደዚህ ብሬስ ከፍቼ በዛው ብሬስ ውስጥ array ዲክሌር አደርጋለሁ። array ዲክሌር ሳደርግ ሁሌ ኮንስት ኪቦርድ ነው መጠቀም ያለባችሁ። ኮንስት ካላችሁ array ነው ማለት ነው። array ኔም የፈለጋችሁትን መስጠት ትችላላችሁ። እኔ cars ልበል። ከዛ እንደዚህ ካደረኩ በኋላ እንደዚህ ብሎክ ከፍታለሁ። ከፍቼ የመኪና አይነቶችን እዛው እንትላለው ማለት ነው። እዘረዝራለሁ ማለት ነው። ላይክ Lambergini ከዛ ኮማ አድርጌ እንደገና Bugati ሌላ ደግሞ Ferari Ferari
ካልኩኝ ይሄ የመኪና ሊስት ነው እንግዲህ array እንደዚህ ነው በቃ ዲክሌር የሚደረገው ማለት ነው ሶ አሁን ደግሞ እዛው ወደ ፓራግራፍ እነዚህ ነገሮች የጻፍኳቸውን የመኪና ዝርዝሮችን ወይም ሊስቶችን ወደ ዚ ወደ ፓራግራፍ ወስዶ የምጽፍልን ኮድ እጽፋለሁ ማለት ነው ዶክመንት ብዬ ነው የምጀምረው ዶክመንት ዶት ጌት ኤሌመንት ባይ id ለና እዚህ ኳስ ብዬ አኖ እዚህ ጋር ስለሰርቻለሁ እስከዚህ ትክክል ነው id ብዬ ብራኬት ከፍታለሁ ብራኬት ከፍቼ ይሄንን id ወደ እዛ ዳይሬክትሊ ይጠራለሁ ማለት ነው ፓራ የሚለው ማለት ነው ሶ ከምጽፍ ብዬ ፖስት ኮፒ ፔስት አድርጌያለሁ ሶ ዶት ብዬ ኢነር html ብዬ እዚህ ኳስ ብዬ ምን ላለ ካርስ ነው የምለው ምክንያቱም እዚህ ጋር array እዛ ላይ ፓራግራፍ ውስጥ እንድጽፍልን ስለምፈልግ ማለት ነው ይሄንን ካርስ የሚለው እንግዲህ ሲያገኝ እነዚህን ቫልዩዎችን ያገኛል እነዚህን ቫልዩዎችን አግኝቶ ወደ ፓራግራፍ ወደዚህ ይጽፋል ማለት ነው ሶ እስቲ አሁን ሴቭ ኦኬ እዚህ ጋር አንድ የረሳነው ነገር ስላለ በኋላ ከምንመለስ እቺኛውን ፋንክሽን ባተን ላይ መጥራት አለብን ኦን ክሊክ ላይ እቺን ኮፒ አድርጌ ፔስት አደርጋለሁ ፋንክሽኑን ብቻ ማለት ነው ሶ አሁን ሴቭ አድርጌ ይሄንን ፕሮግራም ከፍታለሁ አበሻ ፕሮግራመርስ ውስጥ ሲዝን 2 ኤፒሶድ 2 ውስጥ ነው ያለው index.html ይሄ ነው ፋይሉ ኦኬ እዚህ ጋር እንደምታዩት ያው ካርስ የሚለው በተን መጥቷል ይሄ በተን ስነካ የመኪናዎች ዝርዝር መጻፍ አለበት ከስር ማለት ነው እስቲ በተኑን ልንካው እንደምታዩት ዝርዝሩን Lambergini Bugati Ferari ብሎ ዝርዝሩን አወጣልኝ ማለት ነው array ኢንዴክስ አለው በነገራችን ላይ array ሊስት ሲደረግ ኦርደሩ እስከ 0 ነው የሚጀምረው ኢንዴክሱ ይሄ Lambergini ያለበት ቦታ አሁን 0 ነው የመጀመሪያው 0 ነው ከዛ 1 2 እያለ ይቀጥላል ማለት ነው አሁን እዚህ ጋር 3 ኢንዴክሶች አሉ ከ0 እስከ 2 ማለት ነው ፌራሪ 2 ኢንዴክስ አለው ማለት ነው ሶ ለምሳሌ አሁን እዚህ ጋር ካርስ ኢንዴክሱን አክሰስ እናደርግ ካርስ ኦፍ 0 ብንል ቡጋቲ አንድ ብንል ቡጋቲ ብቻ ነው ዲስፕሌይ የሚያደርገው እስቲ ሴቭ አድርገን ሪፍሬሽ አድርገን ይሄንን ስናካ ቡጋቲ ብቻ ነው ዲስፕሌይ የሚያደርገው ማለት ነው ኦኬ እዚህ ጋር ደግሞ ይሄን አሁን ወደ 0 ብንቀይር ካርስ ኦፍ 0 ካለን ዲስፕሌይ የሚያደርገው ምንድነው Lambergini መሆን አለበት የመጀመሪያው ቫልዩ ማለት ነው እዚህ ጋር እንደምታዩት የመጀመሪያው ቫልዩ Lambergini ስለሆነ ሶ ሪፍሬሽ አድርጋለሁ ስነካ Lambergini የሚለውን ዲስፕሌይ አድርጋል ማለት ነው እንግዲህ የአበሻ ፕሮግራመርስ ቤተሰቦች ዛሬ ያዘጋጁት ቱቶሪያል ይመስላል ቻው